እሺ ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል የተከታታዮች በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ሚሞሪስ መጠቀም ሳያስፈልገን የትኛውንም ፋይል ቪዲዮም ሆነ ፎቶግራፎችን ሴቭ የምናደርግበት ወይም የምናስቀምጥበት ፐርማነንትሊ የምናስቀምጥበት ለምሳሌ ሚሞሪ ለምሳሌ ወይ ፎርማት ሊሆንብን ይችላል ወይም ሚሞሪው ሊጠፋ ይችላል። በዚህ አጋጣሚ የነበሩትን ፎቶዎች እና ቪዲዮዎች ሙሉ ለሙሉ ታጣላችሁ ማለት ነው። ነገር ግን እዚህ ቪዲዮ ላይ የምንመለከተው ምንድነው? ምን አይነት ሲስተም ተጠቅመን እነዚህን ቪዲዮ እና ፎቶዎችን በጣም ብዙ የሆኑ ቪዲዮዎች እና ፎቶዎችን ለረጅም ጊዜ ማስቀመጥ እንችላለን ወይም እንዳይጠፉብን አድርገን ማስቀመጥ እንችላለን የሚለውን እንመለከታለን። ያ ማለት እንትኑ አፕሊኬሽኑ እስከ 1024 ጂቢ ድረስ ያሉ ፋይሎችን መያዝ የሚችል ወይም ከ400 ሺህ ፎቶዎች ወይም እስከ 100 ሺህ ቪዲዮዎች የሚሆኑ ቪዲዮዎችን የመያዝ አቅም ያለው ሚሞሪ ነው ማለት ነው። ወይም ክላውድ ሚሞሪ የምንለው ማለት ነው። ወይም ክላውድ ስቶሬጅ ዲቫይስ እንለዋለን ማለት ነው። ስለዚህ በቀጥታ ወደ ማሳየቱ እሄዳለሁኝ እንድትከታተሉኝ እጋብዛችኋለሁ። እሺ በቀጥታ ወደ አፕሊኬሽኑ እንሂድ። አፕሊኬሽኑ እንግዲህ ያው ከበስተጀርባዬ አንዳንድ ድምጾች ይገባሉ። ስለዚህ ያው ይቅርታ ጠይቃለሁኝ። ኦኬ እሺ አፕሊኬሽኑን ላሳያችሁ። አፕሊኬሽኑ ማለት አፕሊኬሽኑ እንደምትመለከቱት ይሄኛው ነው። አፕሊኬሽኑ አያችሁት? ይሄ ነው። ቴራ ቦክስ ይባላል። 1024 ጂቢ ነው የሚይዘው። ስለዚህ እንዴት ነው ይሄንን ቴራ ቦክስ ወይም ይሄንን ክላውድ ስቶሬጅ ዲቫይስ መጠቀም የምንችለው የሚለውን እንመለከታለን ማለት ነው። እሺ በቀጥታ ያው መጀመሪያ ምን ያስፈልጋቸዋል? ዋይፋይ ወይም ዳታ ያስፈልጋቸዋል። በዋይፋይ ወይም በዳታ ነው መጀመሪያ ይሄንን አጀስት ማድረግ የምትችሉት። እሺ እኔ ያው ለጊዜው ዳታዬን እከፍታለሁኝ። እሺ አፕሊኬሽኑን ልክፈተው። አፕሊኬሽኑ እየከፈተ ነው። አፕሊኬሽኑን እንደምትመለከቱት እስከ 1024 ጂቢ ፋይልን መያዝ የሚችል አፕሊኬሽን ነው ማለት ነው። ስለዚህ መጀመሪያ ምን ማድረግ አለብን? ሳይን አፕ ማድረግ አለብን ወይም አካውንት ያስፈልገዋል። አካውንቱን ከፈለጋችሁ በፌስቡካችሁ መክፈት ትችላላችሁ። አሁን እኔ ለምሳሌ በፌስቡክም በኢሜይልም ያለውን ላሳያችሁ። ያው በኢሜይል ከፈለጋችሁ ያው ሳይን ኢን ዊዝ ጎግል አካውንት የሚለውን ትጫናላችሁ ማለት ነው። ያው እዚህ ጋር እንደምትመለከቱት ይሄኛውን ፓርት ማለት ነው። እዚህ ጋር ሳይን ኢን ዊዝ ጎግል አካውንት ይላል። ስለዚህ ሳይን ኢን ዊዝ ጎግል አካውንት ብላችሁ መግባት ትችላላችሁ ከፈለጋችሁ፣ ወይም እዚህ ጋር የምትመለከቱትን በፌስቡክ ኤፍ የምትለዋን ክሊክ በማድረግ መግባት ትችላላችሁ ማለት ነው። ስለዚህ እስኪ ሳይን ኢን ዊዝ ጎግል አካውንት ልበለው ነው። እሺ ሳይን ኢን ብየዋለሁኝ። እዚህ ጋር ያሉት ኢሜይሎቼ ናቸው። የኔ ኢሜይል በዚህኛው እሺ ኦፕን ላድርገው። እሺ ያው እየከፈተ ነው እንደምትመለከቱት። ኦኬ ኢኔብል አውቶማቲክ ባክአፕ ይላል እዚህ ላይ። ኢኔብል አውቶማቲክ ፎቶ ባክአፕ ዩ ኖ ሎንገር ኒድ ቱ ወሪ አባውት ሉዚንግ ዩር ፎቶስ። ያው ምን ፎቶአችንን እናጣለን ብለን የምናስበው ነገር የለም። በጣም ትልቁ አድቫንቴጅ ምንድነው? ፎቶአችንን ፎሬቨር ወይም ለፐርማነንትሊ ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ጋር ምን እንላለን? ኢኔብል አውቶማቲክ ባክአፕ ልበለው። ኢኔብል አውቶማቲክ ባክአፕ
እሺ እዚህ ጋር ስትደርሱ እዚህ ጋር ገንዘብ ይጠይቃል። ገንዘብ የሚጠይቀውን ስኪፕ ትሉታላችሁ። እዚች ጋር ስኪፕ ከላይ አለች። ስኪፕ የምትለው አሳያችሁ። ስኪፕ የምትለው አያችኋት? እዚች ጋር ነች። ይቺን ማለት ነው። ይቺን ክሊክ ታደርጋላችሁ። ስለዚህ ይቺን ክሊክ አደርጋለሁ ማለት ነው። እሺ ይሄኛው እዚህ ጋር ይቀመጥና ከዛ ያው እንደምትመለከቱት ቴፕ ሂር ቱ ቼክ ዘ ፋይል ባክአፕ ፕሮግረስ ይላል። እዚህ ጋር ከላይ የምትመለከቷት ጋር ክሊክ አድርገን ቼክ ማድረግ እንችላለን ፋይሉ ባክአፕ የሆነ መሆኑን ማለት ነው። ቴፕ ሂር ቱ ቼክ ዘ አፕሎድድ ፋይልስ ይላል። አፕሎድ የሆኑ ፋይሎችን ደግሞ እዚህ ጋር ቼክ ማድረግ ትችላላችሁ። ያው እዚህ ጋር ፋይል፣ አልበም፣ ቪዲዮስ የሚለውን በማየት ማለት ነው። ምናልባት ግልጽ ላድርግላችሁ። ይሄው አያችሁት? እዚህ ጋር እዚህ ጋር ቅርታ ያው እዚህ ጋር ከታች ያለውን ተመልከቱ። እዚህ ፋይል፣ አልበም፣ ቪዲዮስ የሚል አለ። ስለዚህ እዚያ ጋር ገብታችሁ ፋይሉን ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ፋይሉን ምንድነው የምናደርገው? መጀመሪያ አፕሎድ ማድረግ ይኖርብናል። ፋይላችንን አፕሎድ ማድረግ ይኖርብናል። ስለዚህ ኔክስት ልበለው። እዚህ ጋር ስታርት ታፕ ሂር ቱ ቼክ ዘ አፕሎድድ ፋይልስ ይላል። ስታርት ልበለው። ስለዚህ ከዛ በመቀጠል ምንድነው የምናደርገው? ፕላስ የሚለውን እንጫናለን። አያችሁት? እዚህ ጋር ፕላስ የሚለውን ይሄኛውን ፕላስ በደንብ በግልጽ እንዲሆንላችሁ ይሄንን ነው የምንጫነው። እቺ ፕላሷን ትጫናላችሁ። ፕላሷን በሚጫንበት ጊዜ ምንድን ነው የሚያደርገው? አያችሁ ወደ ፎቶዎች እና ወደ ቪዲዮዎች ይወስደናል ማለት ነው። ስለዚህ ፎቶዎች እና ቪዲዮዎችን ያው ክሊክ በማድረግ ወደ አፕሎድ እንዲሆንልን ወይም ወደ ክላውድ ስቶሬጅ ፎርም እንዲቀየርልን እናደርጋለን። አሁን ለምሳሌ ፎቶስ የሚለውን ክሊክ ላድርግ። ፎቶስ የሚለውን ክሊክ አድርጌ እዚህ ጋር ያው ከላይ እንደምትመለከቱት ሰሌክት ኦል ይላል። ሰሌክት ኦል የሚለው እንዲገባችሁ ያው እዚች ጋር ያለችው አይቷት ይቺ ሰሌክት ኦል ሁሉንም ሰሌክት አድርገን ወደዛ እንዲገባ ከፈለግን ምን እናደርጋለን? ሰሌክት እናደርገዋለን ማለት ነው። ሰሌክት ኦል ክሊክ። አሁን ሁሉንም ሰሌክት አድርጓቸዋል። ስለዚህ ሰሌክት ያደርጓቸው አሁን 500 የሚሆኑ ፎቶዎችን ወደ ቴራቦክስ ሊያስገባልኝ ነው ማለት ነው። ወይም ወደ ክላውድ ስቶሬጅ ሊያስገባልኝ ነው። ስለዚህ አፕሎድ እለዋለሁ። እዚች ጋር ያለችውን አሁንም ይችል ላሳያችሁ። ይሄው አፕሎድ እዚች ጋር ክሊክ በማድረግ አፕሎድ እንላለን ማለት ነው። ያው እዚህ ጋር ምንድነው ዩዝ ሴሉላር ዳታ ኦር ዋይፋይ ፎር ዌይት ፎር ዋይፋይ ይላል። ሴሉላር ዳታ በሚለው ክሊክ አድርጌ ለእናንተ ለማሳየት ያህል ስለሆነ ይሄን ክሎዝ እለዋለሁኝ። ስለዚህ አሁን ፋይሎችን ያው እዚች ጋር ያለችውን እንመልከት። ያው እዚች ጋር አያችሁት? እዚች ጋር ይቺን ተመልከቱ። እዚህ ጋር ፋይሎችን አፕሎድ እያደረገልኝ ነው። አሁን ይሄኛውን ከፍቼ ላሳያችሁ። ፋይሎቹ አሁን ወደ የት እየመጡ ነው ማለት ነው? ወደዚህ አፕሎድ እየሆኑ ነው ማለት ነው። አያችሁት? ይሄው ዳውንሎድ ይላል እዚህ ጋር አፕሎዶች ፋይሎች እዚህ ጋር እያመጣቸው ነው ማለት ነው። አያችሁ? ስለዚህ እንዲህ በማድረግ ሁሉንም ቪዲዮዎችንም ፋይሎችንም እና ደግሞ ፎቶዎችንም ሆነ ሁሉንም ሰብስበን ወደዚህ ማምጣት እንችላለን ማለት ነው። ያው የመጡትን ፋይሎች የት ጋር ነው ቼክ የምናደርገው የሚለውን ስናይ ያው እዚች ጋር ነው። አልበምስ ፋይልስ የሚል አለ። ያው እዚህ ጋር አያችሁት? እዚህ ጋር ነው ቼክ የምታደርጉት። ስለዚህ አልበምስ ለምሳሌ ልክፈት። አያችሁት? አሁን እዚህ ጋር ፋይሎቼ መጥተዋል ማለት ነው። ፋይሎቼ ወደዚህ መጥተዋል። ወደ ኋላ ልመለስ። እና ስለዚህ ይሄ ክላውድ ስቶሬጅ የሆነ አፕሊኬሽን ነው። ቴራቦክስ ይባላል። ፋይሎችን በቀላሉ
ሚሞሪ የትኛውም ለምሳሌ ሚሞሪ ባለ 4 ጂ፣ ባለ 8፣ ባለ 12፣ ባለ 16 እያለ ብዙ ሚሞሪዎች አሉ። ነገር ግን እናንተ እነዚህ ሚሞሪዎች ከመግዛት ይልቅ ምንድነው ማድረግ ያለባችሁ? እንደዚህ አይነት ምርጥ የሆኑ አፕሊኬሽኖችን በመጠቀም ፋይላችሁን ሴቭ ማድረግ ትችላላችሁ ማለት ነው። ይሄ ደግሞ ዋናው አድቫንቴጁ ፎር ኤቨር ሴቭ ማድረግ ትችላላችሁ ወይም ሁሌም ማግኘት ትችላላችሁ ፋይሉ ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ያው አፕሊኬሽኑን እንደምትወዱት ተስፋ አደርጋለሁ። ይህንን አፕሊኬሽን ለማግኘት ከፈለጋችሁ ከዚህ ቪዲዮ ስር የሚገኘውን ዲስክሪፕሽን ላይ ወይም ኮሜንት ላይ አስቀምጠዋለሁኝ። ሊንኩን እዛ በመግባት ፋይላችሁን አፕሊኬሽኑን ማግኘት ትችላላችሁ ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሚቀጥሉት ቪዲዮዎች እስከምንገናኝ አመሰግናለሁ። ባይ ባይ።